የአማራ ምሁራን መማክርት ጉባኤ ከ350 ሺህ ብር በላይ በሆነ ወጪ ከሰሜን ወሎ ዞን የተለያዩ አካባቢዎች ለተፈናቀሉ ዜጎች የምግብ ድጋፍ አደረገ። ከድጋፉ ባሻገር ህብረተሰቡ በህልውና ዘመቻው ንቁ ተሳታፊ እንዲሆን እየሰራ መሆኑን ጉባኤው አስታውቋል። ጀማል ኢማም ዝርዝር አድርሶናል። ባሽባሪው የትነግ ቡድን ወረራ ምክንያት ቤት ንብረታቸውን ትተው በተለያዩ አካባቢዎች በጊዜያዊ መጠለያ ውስጥ ለሚገኙ ዜጎች ከ350 ሺህ ብር በላይ ወጪ በማድረግ የምግብ ድጋፍ አድርጓል። የአማራ ምሁራን መማክርት ጉባኤ ድጋፉን ለሰሜን ወሎ ዞን አስተዳደር ማስረክቧል። የአማራ ምሁራን መማክርት ያው የተወሰነ በጀት አለው። ከዛ በጀቱ ላይ ቀንሶ ወደ 350 ሺህ ብር የሚገመት ለዕለት ጉርስ የሚሆን በጫካ ለተጠለሉ እናቶች፣ አዛውንቶች እንዲሁም ህጻናት የለት ጉርስ ሊሆን የሚችል የዱቄት እርዳታ ነው ለጊዜው ይዞ የቀረበው ማለት ነው። የአማራ ምሁራን መማክርት ጉባኤ በዚህ አስቸጋሪ ወቅት ድጋፍ ከማድረግ ባለፈ ህብረተሰቡን በማንቃት የህልውና ዘመቻውን በስኬት እንዲጠናቀቅ በትኩረት እየሰራ መሆኑን ያነሱት የአማራ ምሁራን መማክርት ጉባኤ አባልና በወሎ ዩኒቨርሲቲ መምህር የሆኑት ረዳት ፕሮፌሰር ሙሉጌታ ተስፋይ ናቸው። በደቡብ ወሎ ዞን እስከ ወረዳ ድረስ የምሁራን መማክርት አባላት በመንቀሳቀስ ሁሉም ወረዳዎች ላይ መድረስ ባንችልም በተለያዩ ወረዳዎች በመንቀሳቀስ የህልውና ዘመቻ የክተት አዋጅ አፈጻጸም ሂደቶችን በመደገፍ ገንዘብ እንዲሰባሰብ፣ የሰው ኃይል እንዲሰባሰብ፣ ኢኮኖሚያችን ደግሞ ከጦርነቱ ጋር አብሮ እንዳይጎዳ በኢኮኖሚው ምን ማድረግ እንዳለብን የህዝብ ንቅናቄ እየፈጠረ ነው ያለው። በአማራ ምሁራን መማክርት ጉባኤ አማካኝነት የተበረከተውን ከ350 ሺህ ብር በላይ ወጪ የተደረገበትን ድጋፍ የተረከቡት የሰሜን ወሎ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ ዲያቆን ተስፋዬ ባታብል የምሁራን መማክርት ጉባኤው ላሳየው የህዝብ አጋርነት አመስግነዋል። የምሁራን መማክርት አጠቃላይ የተፈናቀለውን የሰሜን ወሎ ወጣትም ያለውን አስተሳሰብ ለማርገብ ብዙ ሂደት ሄደዋል። ብዙ ስራ እየሰሩ ነው የነበሩት። አሁን ደግሞ በተለይ ዛ አካባቢው ላይ ላሉ በተለይ ነጻ ወደ ሆኑ አካባቢዎች ሊደርስ የሚችል ነው እየደገፉ ያሉት ወደ 200 ኩንታል እና ይሄ በጣም ጥሩ ነው። ምክንያቱም አሁን ያለው በጣም ስር የሰደደ ችግር ነው። ማህበረሰቡ ያለውን ነገር ለአመት ያዘጋጀውን ነገር ሳይጠቀምበት ነው የተፈናቀለው። ሲመለስም ከፍተኛ ጉዳት ደርሶበት ነው ሊያገኝ የሚችለው አካባቢውን እና ስለዚህ ይሄ ድጋፍ በጣም መሰረታዊ ድጋፍ ነው። ማህበረሰቡን ለዕለት ምግብ ይሸፍናል። ከቀጣይ አኳያም ከዘላቂነት አኳያም የምሁራን መማክርትን መሰረት አድርጎ ሌላው ማህበረሰብ መደገፍ መቻል አለበት። ከነሱ የሚጠበቀው አስተሳሰቡን የመለወጥ ከዘላቂነት አኳያ ሊያዋጣ የሚችል ነገር የማቅረብ እና ሌሎች እውቀትን መሰረት ያደረጉ ነገሮች ነው። ይሄ ደግሞ ከዛም አልፎ ለወገን የሚደርሰው ወገን ስለሆነ ካላቸው ነገር ቀንሰው እንደዚህ ማድረጋቸው እኔ በጣም አፕሪሼት ነው የማደርገው። ጥሩ ነው የሚል ሀሳብ አለ። አሁን ላይ አሸባሪው ትነግ ሀገራችን እንዳትረጋጋ ልሞ ከውጭ ኃይሎች ጋር በመናበብ እየሰራ ነው ያሉት መምህርት አሚናት መሐመድ፣ ምሁራን በዚህ ወቅት ህብረተሰቡን የማረጋጋት ከፍተኛ ኃላፊነት ይኖርባቸዋልም ብለዋል። ጦርነቶች በየጊዜው ይፈጠራሉ፣ ግን ደግሞ ያልፋሉ። ስለዚህ ይሄ ኢትዮጵያ ውስጥ ሲፈጠር እንደነበረው አሁንም የተከሰተ ክስተት ስለሆነ የነገር ማለፉ ስለማይቀር ህብረተሰቡን የማረጋጋት ስራ እንዲሰራና አሁንም ቢሆን ወደ ቀያቸው እስኪመለሱ ድረስ ደግሞ ማንኛውም ሰብአዊነት የሚሰማው አካል ሄዶ መርዳት እንዳለብን ማረጋጋት እንዳለብን ስፔሻሊ የሳይኮሎጂ ማረጋጋቱ ሳይኮሎጂካሊ ሰው የስነ ልቦና ችግር ከሌለበት የማለፍን ተስፋ ያለመቁረጥ ነገር እናልፈዋለን ብሎ የማሰብ ነገር ስለሚኖር ማህበረሰቡ ወደ ተስፋ መቁረጥ እንዳይገባና ይሄ ቀን አላፊ መሆኑን ማስተማር እንዳለብን ነው የማስበው እኔ። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ጀማል ኢማም ደሴ።